ጌ ኖር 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 እዴ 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 ግባ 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 ቁጭ እዴ አንተ እንዴት ደፋር ነህ ባክ አይው መቼም የቸገረው ሰው መቼም ያው ምንድነው የምትለው የቸገረው ሰው እንደዚህ በቀይ ከረባት ሙሽራ መስሎ እዳ ሳይከብደው በየንትኑ ይዞራ እንዴ አይ ያው መቼም ፈጣሪ አመጣው ነው እንግዲህ መቼ ባክ ቁጭ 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 ወንድሜ ቁጭ ደርሳ ሳላፊ ልሁናት በልጅ የጠየኩን ጥያቄ መልስልኝ ቁጭ ማረ መንገ ያረጋጋው እንዴ ቁጭ በልጅ የጠየኩን ጥያቄ መልስልኝ እንዴ በሰላም ነው ምን ሰላም አለ ምን ሰላም አለ ይሄው ገንዘቤን ከሰጠው 6 ወር እንዴ ቸገረኛ አላበደርኩት ሲያይኝ ይደበቀኛል እቤቱ ሲሄድ ይደበቀኛል እኔ ዛሬ ጥያቄ እንዴት አንተ እዚህ ልትቀመጥ ቻልክ ተንጠማኝና አንደ ሁለት እንድቻድር እየጠጥቼ መቀመጡን ሲቀመጥ እዳው እንደፉ የገላ የዞረው እንዴት ከሰው እኩል መጥቶ እዚህ ይቀመጣል እንትንኩ ተማኝ እንዳልኩህ ጠምቶኝ እሷን ጠጥቼ መላሴን ላርጥብየን የመጣሁት እኮ ሌላ አይደለም ሰማኛል እዳ አለብህ ወይስ የለብህ እዳ አለብህ ወይስ የለብህ አለብኝ ከፍላለሁ መች ካድኩኝ ነኝ ትከፍለኛለህ ወይስ አከፍለኝ ከፍላለሁ ከፍላለሁ እባክህ ጊዜ ስጠኝ ከፍላለሁ እኔ ምንም አንጌ የተወሰነ ለምን ጊዜ አታራዝምለት ወይም ደግሞ ቀላል ከሆነ ሰርዝለት አንተ ስታይዱ የዓለም ባንክ ፕሬዚዳንት መስላለሁ እንዴ ናስቲ አንተ ልጅ የቴ ነህ ልጅ ና ተሎበል ምን ማለት ምን ምንድነው ቆይ አላየኸኝ እንዴ ምን ሆነ አንተ ምን ሆነ ነው ምን ሆነ ነው እንዴ ምን ሆነ አለ ሁታ ባክቲ ምን እንዴት አይነት ነው ማን የዘንድሮ ምን ባለጌ ኪ ይሄ ምን አይነት ነው ምን አይዞ ልጅ አይዞ አይዞ ዶን ጽምዋ እንዴ ሙላ ሞላ የነችና ሙላ ሞላ ባሉሲ አይዞ እሺ እሺ ቻርጋት ቁጭላተ የምር ፊት ነው ምን አይነት ነው ቀመም ቆንጆ ከዚህ ቤት አንደኛ በቃ እኔ በጣም ነው ሌላ ቦታ እኮ ነው ያልቀምስ አዎ ሰጠይ ሰጠይ ምን አለ እንደው ብቻዬን ቁጭ ብዬ ከመዋራ ይሄን ቴሌቪዥን ብትከፍትልኝ አረጋ እዚህ ዛሬ ዘመን ልጆች አቤት አቤት አራታይኩ ማን ወይ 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 ተረንጎኝ አፈር በበለት ምናቲ አንተሽ ወይ ዘመድ ያቃለው ወይ የዚህ ቤት ውሻ እንዴ ሰነጣችናት ደና ሰነጣችናት አንቺ እኮ እናት እኮ ትረንጎጂ የውለትህ አንቺ መልካም ስትወኝ የዛሬ ማጣትሽ ናት ትናንትም ነበርሽናት ታይኝ እናቴ ትርጎኝ እንዴው ይልሽናት ዶሮንስ እድሜ ለቤተ ሰዎች ዶሮውን ልከውልኝ እድሜ ይስጣቸው ለጀናት እንጂ ይባረኩ መብላ ይቀርበች አይ አይዞሽናት ልጅ ያሻተከንከኝ ስሚ እንጂ ያንቺ ልጅ ቢመቻት ሃሎ ብላ ስልክ መደወል አንሳንም ባይመቻት ነው እናቴ ታይኝ ትርጎኝ ታይኝ ፈልብላ 6 ወር ሙሉ 6 ወር ምን አላት ብለሽ ነው እዴ 6 ወር እኮ በሰው ሀገር ከባድ ነው አይ እሺ ትርጎይ መቼም እሷ ትልቅ ናት ታግዘናለች ትረዳናለች ብለን ሲሳይም በየፊ ነው እኔም በየፊ ነኝ ተበድረን ላክ ይሄው ልጃችን ሞሪው አጠፋ ሃኛ ማናት ላይ እዳ እየጨፈራለ አሁን የድሮ ሲሳይ አለ ብለሽ ነው ወንድሙስ እኮ ይሄ በዳዳ እየተጫወተበት እኔም ቢሆን እዚህ በኋላ ይሄን ሁሉ ሰው ብር ተበድሬ ተበድሬ ቤተክርስቲያን ማለች ሀሴት ድር ሀሴት ድር ድርስም አለ አረብን ወጣሽ እቴ እንደዚህ አታስቢ እንጂ ጎረቤቶችሽ እኛ ያያልን ለምንድን ነው የምታስቢ እንደው ግን እኔም ብልሽ የላካ ተገኘ እንደው አድራሻው ታወቀ ምን ይገኛል የዛን ጊዜ ቢሮውን እኔ እዛ ወስዳ ነበር ያስጨረሰች አብሬ ሂጅ ሲሳይን ሂጅ ስንጠይቅ ቦታ ለቋል ተባለ ስልኩን ስንል ደግሞ ስልኩንም ዘግቶታል ምን እንደሆነ አላውቅም ምናልባት እሱም ሄዶ ይሆን የት
ዘው ሳይደች ምናውቂ አይ ቴስቲ አሁን መቼም እቺ የኔ ልጅ አስካልጄ ወይ ተልብላናቲ ናስ እንዴት ደውለዋለች ተረንጎዬ እናቴ ማሪ ወለላይ ትልቆልች እሰይ በርሜል ነው ልብስ ነው ጨርቅ ነው ማይላካለ እሰይ የት ሀገር ነው የምትኖረው አስካል እንዲ አስካልም ያለችው እኮ አፍጋኒስታን አፍጋኒስታን የሚባለው ሀገር ጥሩ ሀገር ነው አፍጋኒስታን ሀገር መሰለሽ እንዴ አምጡ ድገሙ የሚባል አፍጋኒስታን የሚመስል ሀገር የለም ሰላም ነው ሰላም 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 ያሁን ይሄ አሜሪካ ምናምን ምን ሰላም አለ ምን ሀገር ነው ሰላም ሲባል አፍጋኒስታን በቃ ምን ትፈልጊያለሽ በሰላም ወጣ ምትገባ አረ እናቴ አሁን ባለፈው ጨርቅ 3 ሜትር 4 ሜትር ላከችልኝ ታችኛው መኪና ሰፊ ብሰጣ ትርንጎ ኦቨር ሆነብኝ ሌላ ቦታ ፈልጊያለኝ ኦቨር የሚባል 3 ልጅ ሰጠሽ አይ ታይቱ አንቺ ልጅሽ ብትደውል እኮ ኦቨር ትርጉሙን ታውቂው ነበር ኦቨር ማለት በላይ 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 ማለት ነው ማለት ነው ሰፋብኝ ይባላል በብዛት መስጠት ማለት ነው በብዛት አበዛሽብኝ ማለት ነው አበዛሽብኝ በላይ በላይ ሰፋልኝ ብዬ ሰጥቼ ይለ አከፋፊ ያለኝ እናቴ አይ አይ ሷማ እናቴ ደሮ ነው እና አሁን እንደው የሆነ ስቶ ነው እኔ ምልሽ እንደው አሁን ይሳገር አፍጋኒስታን አንቺ ብሩ ማን ነበር ይሳገር የሚላክ ብሩ የሮ በስማ ብር መሰለ ታንቺ ብሩ በስማ አው ይላካ ትልቆዋለች ለሞትልሽ ብር እንደዚህ ይበዛል እንዴ በስቶ ማለት በስቶ ለቁጠባ ካተምኩ አረ ለሞትልሽ አሁን በአሉ ታለፈ በኋላ አው አንቺ የሴት ድሁን ሰበስብና አንድ ላይ ያርጋችሁ ተቆጥሮልኛል አረ ምን ስራለኝ ደሞ ላንቺ ወጭ እየቆጠረ ብቻ ደሞ መሰለሽ እኔ እኮ አስቆጥሬ ዝማለን እናቴ አሁን ምን ሰጣችኋለሁ ደሞ ምን አለ መሰለሽ የነሱን ብር ይሄ ዩሮ የሚባለው ብር ይመነዘራል በብራ ብሩን የነሱን ሀገር ብር ሰጠሽ ሌላ ብር አሃ አሃ ምን ብላት ማርት ብላት ማርኬት የሚባለው ብራት ማርኬት አዎ አሁን አንቺ እሱ መስደሽ ተመነዝሪልኝ ተመሰለሽ ጋንዲ አሁን ጋንዲ ሰጠኝ ነው ወለድኩሽ አሁን እዛ ጋንዲ ስታልፊ ማዘር አሏት ትልሽ ብላት ማርኬት ብላት ማርኬት ስለዋለ ብላታ ማዘር ሲሉሽ ብላት ማርኬት ስትይ ገብተው መንዝሮ ይሰጡሻል በቃ ምንዛሬ ላንቺ ሰጥ በቃ እሱን አንቺ ማከፋፈል ኦቨር አልሆነብኝም አሁንም እሱን ደግሞ አንቺ ታከፋፈልሽኛል እሺ ቡና ላፍላ ቡና እና ቡና ልስጥሽን አባባ አንዴሽ አለናት የዚህ ነው ያልስ እንደው ተይው ብዙ የጎደለ ነገር የለም የችግርሽን ንገሪ ግድ የለም ይሄ እህትሽ ቆሜ የሄድኩኝ ምንም እንዳይሽ እሺ በቃ እናቴ አየማ ቡናውን እንግዲህ አፍልቻ ወደ ቡሉን እኮ ሁለተኛ ሶስተኛ ቆጥቻለሁ ትፈሻል አረ እንደታም ይኖርሽ እናቴ ሌላ አፍጋኒስታን ይኖርሽ እሺ አረ አባው ደሞ ምን አለች ይመስልሽ እዛ ሀገር ወስድሻለሁ ብለኛል ደርሰሽ ተመጫጭ አፍጋኒስታን ሰው አሜሪካ እንኳን ይሄድ የለም እንኳን አፍጋኒስታን አረ ምን አሜሪካ የሆነ ማማበለ አረ እናስ ካለች ይገዱ ይደም እንኳን አፍጋኒስታን ሄጅ ደርሰሽ ተመጫጭ አድርጌ እንደገና አሽቼ ልጆኛ ነው ማለት በቃ ደሞ በቃ በእናቴ አይታስቢ ውሻውን አትፈሪው አልፈራ እሰይ እንግዲህ ቀበሉን ለሚታየር አለ ቀማምስ አለ አለ አሜን በሉ አሜን በሉ እንደኔ ወልዶ ከመሳቀቅ መድኃኒዓለም ይጠብቃችሁ አዎ ወልዳችሁ አሳድጋችሁ ፈረንጅ ሀገር ልካችሁ አስተምራችሁ በአመት ባል ገንዘብ ልካ ታስደስታለች ሲባል በራችሁ ሲዘጋ አረ በስማ ምንድነው ባውድ አመት ከፈረንጅ ሀገር ገንዘብ ከፋፍ ለመርቀን እንጂ በታተንክብ ነው ነው እንዴ እንዴ እሺ እንዴ እሺ ልደገም እንደሆነ አይ ያው ለያ ተመርቅ ስላለኝ እኮ ነው አረ እባክህ ሰው እየደገመች ነው ታሊባንን እንደገና አፍጋኒስታንን የዘመናችንን የዓለም ሽብርተኞች መናሪያ ሲያደርጋት ዋሽንግተን ከራሷው ሌላ ማንንም ወንጀል አትችልም ይህ ከዚህ በላይ ግድፉ የተተረጎመ ጽሑፍ ይሄ መንጌ እከፍላለሁ እከፍላለሁ አባ ሁለት ጨምርልኝ ቶሎ በል አባ አረ በፈጣሪ አንተ ደሞ ያጣራስማ ምን ከፍላለሁ አይደል እንዴ ታዲያ ደው ነው አሉት እዳውን እኮ ነው ሲሳይ አሜን በል አሜን እንዴ እንዳሳቀከኝ በመንገፊት ያሳቀ ሞት አጠገብ ደርሶ
ወሰደኝ ስትል አጓግቶ ይመለሰ ተነስ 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 አንተ ሰውዬ አናቴ ነው መበርጠር አንተ ሰውዬ ተነስ ምን ይወክር ያለው አትሰማም እንዴ እሱ ስላለ ትሞታለህ እሱ ስላለ ትቀራለህ እንዴ አንድ ነገር ልንገርህ ከፍቶኛል ባመጣል ቤቴ ተዘግቷል እዳ ያናጠረብኝ ነው ሞቴ ለቀቀኝ እና ምን ልትሆን አጓግቶ ይመለስ ይለኛል ምን ልትሆን ታዲያ ብንላለሁ ማ እኔ ይሁን ከሱ ጋር ልምጠብ ከኔ ጋር ትሰማኛለህ ገንዘቤን ሳትመልስ እዳን ሳትከፍል የትም ንቅንቅ አትልም አትሞታትም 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 ነው ማለት እንዴ እኔ ጠፋው እሰይ እሰይ ምን ተገይቶ ነው ሲሳይ ጣም መጣ ዝም በይ እንዴ እጭ ሲሳይ ሸጥፋ ተደሙ ማን ነው አሁን ከዚህ ቤት ወጥቶ በዚህ ብለ ቆጫል ማልንገር ማን ነው ወጥቶ ያደው እንኳን ደስ አለ ማን ነው ወጥቶ ያደ ደስታውን ተውና ጎረምሳውን ከዚህ ቤት ወጣ እስቲ እንኳን ደስ አለ ሳምሪ ወስታላቅ ሳምሪ ወስታላቅ ይኛለች ሳምሪ ነው ሳምሪ አይደል ወይ አቤት መዲያት ወይ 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 አቤት መዲያት አቤት መዲያት ላንተ ምን ይከፈልሃል ምን ይከፈልሃል ምንም ምን ይከፈልሃል በእውነት አቤት መዲያት ታይማና ታይማና ኦ አሞና ልጅ ወልዶ ማሳደግ ኦሆ አሞና እንደኛ ነው ለካ አሞና አሞና እንዴ ቀል ያልፍ እንደው የማንም መጫወቻውኝ በቃ ተአለፈ እሱ እኮ በቃ አለፈ ዓለም ሆነ እኮ አሁን ምስል እቺ ምየት የተርንቋ እቺ ትሩይናፋ እቺ ቀዳዳ ማዳ ጀባሏ አንተ መጣ እንደ ኪሮሽ ስትተረተርብኝ ቆይታ ሄደች ኪሮሷ ኪሮ ችግር የለም ከዚህ በኋላ እንኳን የናግንታ እንኳን ልጇ ወጭዳ እሷ እንደውም እንደውናት መጣ ይሮ ነው ማን ነው ብር ሄደሽ ተመነዘር ያለሽ ብላክ ምናምን ብለሽ የሴት ድርን ሰብስቤ ብር አስቆጥራቻለሁ ምንም ይያላችሁ ምንም ያላለችሁ እንዴ ይሄን ለማውላት ልሙትል እች ምታከለ በርበሬ እች ምታከለ ቋጥራ ለአመት ባልሞያ ይሆናችሁ ለማጣ ለኛ አው ወንዲ ሰፈራው እንዲሰፈው እንደው እንዲች አርጋ ይሰው እንዲች አሁን ለኔ ለተዳሪ ለጎጆ ለአንቺ ለናት ይልምዚህ እንዲ አርጋ ማጣች እና ዝምልሻ እንዲ ምን አባቷ አይደለም ፋመጣች ቁጭ በይ እቺ አፍንጫ ላይ ደፍቻላት ለምጣ አይ ደሞ በርበሬ አፍንጫ ላይ አይደፋም አይን ላይ ነው የሚበተን አዲያ አይኗ ላይ በትኛላት ማልመጣ አሁን አይደለም አውዳ መቱ ይውጣ መጥባሉ ይለፍ የዛኔ ግን አብረሻት ቆምሽ እንደሆነ ሚስቴ ሆነሽ አንቺ ከኔ ጋር ትማር በእውነት የሞት ሲሳይ የሞት ይንጋ ይምሻ መጥባሉ ይለፍ እንጂ እንዳልከው ማረገው እናውቀ አበቅ ይሄ ነው ይሄን ቢደረግ ቱልቱላት ያለሽ ደሞ ሲነጋ አይደለም አመጥባሉ ሽወጣ በኋላ እንዳንደበጣበት ቋቋ እሷ አይደለም እኔ ራሴ እንዳደበ እሷ ጋር እንዳደበ ማ ይስክብረይስ እንኳን ለሷ ለባሏ ሰው ይያል ደብልብ ልገርሽ ይፍቶሪ ናፋ ዲዮ ብለው ሰዋል ለማን ነበር ቆምድራ ፈየና አሳ ታዲያ ላይ ነጋገራለሁ ማር ቆንኛ ካል ዝም ይችል ማሃቦ አ መንገሻ እንዴን አንቶሪናፋ እሰድበ ሰይጣናሪክ ተባረክልኝ ተባረክልኝ ዘርከ ተተባረክ ተባረክልኝ እናቴ ሙሪልኝ ስማ ሃሎ እየሰማ ማን ነው ስማ እኮ ነው ልክ ሰማልገራ አንተ ነህ እኔን ገዘባ በድረህ እንዴ ቁጭ ብድግ ቁጭ ብድግ እንዴው እንዳዛጅና እንደታዛጅ እንዴት ልቅና እንደጻን ምታረገኝ ወረውርላለሁ አረ አረ አክዚበል ሰማ ሰማ ሱጥዋውና ልንገርህ ዲላ አሁን ምጠጡበትን ከታረቀኝ ጋር እኔ ነኝ መከፍላስ መስገበውጣ እንዲያከፍል አው እናውቅበታለን መጅረጥ ማረግ አው ደሞ ሰማ ወልዶ አሳድጎ ለቁም ነገር ማብቃት እንደኛ ነው እንደኔና እንደሚስቴ ልንገርህ አው ሰማ በደንብ ሰማክ ነግራለሁ ደሞ ብሉ ከፈልጋችሁ ይሄ ምንድነው ማን ነው ይሄ ሳንዱች ብሉ እንቁላል ሳንዱች ብሉ ከፈላለሁ ምን ችግር አለ ንገራው ለታረቀኝማ አድባ ከዚህ ሰኞ 8 ሰዓት አብንጫ ላይ ገንዘብ እንወረውርልሃለሁ ልንገርህ ንገር ተጨማሪም ከፈልክ ሰጣሃለሁ ችግር የለብኝም ይመስገን ወድሜ ለልጄ ወልዶ ማረፍ እንደኔና እንደሚስቴ ነው ልንገርህ አው ደሞ አሁን መጠጡበት ለዚያ ለታረቀኝም ነገር እኔ ከፍልላችኋለሁ ምድረ ወረኛ እች ስማ እሺ ያው ታቀኛለህ ድሮ በቃ አለቀ ሰኞ 8 ሰዓት ይዲ ዘብረርላለ ጫጫው
ሰካራን ታባቱ የታባቱ አንተ ነህ ምሷን አቅምሳታለው ደግሞ እንደሷን ይገ አንቺ ሲያንከው ቆይ እንደሷን ልቀስ ብለሽ ኦ ወጫጫ በርፖስታ ያስታ አው በእንግዲህ አሁን ቦስታው ነው ጥቼ ተምናው በላይ መጀመሪያ ምርቃት ምርቃት የኔ አበባ ምርቃት ሳምርዬ ልጅ ተባረኪ እናቴ ልጅ እዮ ድሮም ደግነሽ በረከት ፈልጎ እንዳገኘሽ አሁንም በረከትሽ ሁሉ ፈልጎ ያገኝሽ እንደው መቀኛሽም ሁሉ ከመንገድሽ ንቅል አርጎ ይጣለልሽ ልጅ ከሰው በላይ ሁኚ እኛንም ከሰው በላይ አርጊ አደራ አሜን ግን እኮ አበዛሽ አሁን ነው በገነው እንዲህ ከመረክሻት በፋሲካው እንዴት ደሞ ያልቅብሻላ አረ እንደው እኔ ለልጄ አልቅብኝም እሷ ተላከን እንጂ እኔ መርቃታለሁ እኔ መርቃታለሁ አሜን በይ እጅሽን ዝርግት አድርጊ እኔ ምን እላለሁ ሆዴ መርቅ ሌላ አይደለም ሆዴ መርቅ አዎ ያፋብ እንደው ሆዴ መርቅ ልጄ ሰላም ታልካለህ እሰይ ሰላም ታልካለህ እሰይ እሰይ ምን ወስተሽ እንደወረቀ ፈራን ካላችሁ እንዴት አለ አይሰጠ ሰጠይ ስማ ሰጠይ ሲስተደ ፋራ ይላል እንዴው ሲሳይስ ፋራ ነው ይሄ እኮ ማለት ይወደ ተውጭ ሀገር የሚመጣ ብር በፖስታ ይዘ ስትሄድ ማናጀር የሚባለው ማለት ነው እሱ እንዲያንብቦ ብር ይሰጣል ማንበቢያው ነው ከላከች እና ቋዱ እና እሱ እኮ ነው የመጣ ስኮሮ ዋዱ አሃ ግጨው እኮ ነው ኮጆ እኔ የምለው ፈረንጆቹ በአማርኛ መጣፍ ጀመሩ አማርኛ አስጠፋ አያውቁትም በላይ ሆናላ ምንጭ ስም የሰባን ካለ ተጋራለ እንዴ ወዲህ በተሰው ሰደይ ባክ ተጎ አንድ ወስት በአማርኛ መሆነንስ ነው ስንት ብርም እንደመጣ አባ እናቴ ልጅ ወይ ልጅ እናቴ ሳምርዬ ወይ አቤት ሳስታ ነው አባ ልጅ አባ ህይወት ያለች አባ ህይወት ያለች እናት ያባት ህይወት ያለች አባ ድንኛን ችግር አልጣፈችው ትጥፋለች ትወደኛለች አዎ ትወደኛለች በእውነት ለፍቼ ታች ላይ ብዬ ደጋ ቆላ ብዬ አሳደኳት ውለታ እኮ መቆራው ነው እኔስ ቢሆን እኔስ አዎ መቼም አንቺም የስምቱን አሻሮ ግፈሽ እውነት ፈትለሽ ስንት ሰፍተሽ ስንት አሳድገሻል ለግሪሽ ጫማ ሳታቂ ሆነት አባ ህይወቴ አደጋ ላይ አህ ተሳስተ ቋቋስቲ ባንዲ በገናም በወርስቲ አባ ህይወቴ አደጋ ላይ ነው ነው በረሃውን በሚያሻግሩ ሰዎች ገንዘብ ካላመጣችሁ ብለው ከበረሃው አግተው ይዘውናል ይዘውናል ስልክን ቢያሉ ስልክ እንቢ ልጎኝ ነው ራሳቸው ሰዎቹ ይደውሉልህ ሞክረው ነበር ከዚህ እንዲለቁ 83000 ብር ከቤተሰብ ፋስሊኪ ሰላጉ እባክህ ላክልኝ የት እንደምትልከው ደግሜ ስልክ ሞክሬ ነግረህ አሳውቅሃለሁ አባ ነፍሴ ትትረፍ እባክህ ወዳቸዋለሁ ልጅ ልጅ ናስወለው እኔ ነኝ ያስወለው ልጅ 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 ረሳዋለ አረ ልጅ አረ ልጅ አረ ልጅ አረ አረ እንዴ አንተ አንተ እንደዚህ አይነት ደብዳቤ መጥቶ ነው እንዴ የምትተኛው? እየተኛ ነው እንዴ? አማኝ እኮ ነው። አማኝ? አሁን ደብዳቤ እያነበብ ካልነበር ሲሳይ? አይ ተወሰነ እኮ። ምኑ? አንተ የያዘህ በሽታ መቅሰፍት ነው። ክኒንም መሪፌም አያድንህም። ተስፋ የለህም። ባለም ሁሉ አንተን የሚያድን አንድ ያክል የለም ዝም ብለህ ጊዜ እስኪደርስ እቸው ደሃ ሚስት የሰጠችህን እየበላ የሰጠችህን እየጠጣህ ኖር ዛር ካንተ ጋር ይሆነ ብለው የጥቁር አንበሳ እስቢያሻ ላይ ዝዶ ሆስፒታል ወርድ ወሰነልኝ መቼ እንጃ አይ
ዘሩ ሞላ